ሀገረ ስብከት ጽሕፈት ቤት የ2015 ዓ.ም አጭር የሥራ ክንውን ሪፖርት። ብፁዕ ቅዱስ አባታችን፣ ብፁዕ ጠቅላይ ሥራ አስኪያጅ፣ ብፁዕ ቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ምክትል ጠቅላይ ሥራ አስኪያጅ፣ የዚህ ታሪካዊ ጉባኤ ተሳታፊዎች፣ ክቡራንና ክቡራት፣ በብፁዕ አቡነ ቶማስያዊና የመተከል ሀገረ ስብከት ሊቀ ጳጳስ ቆራጥ የሆነ አመራር ሰጭነትና ክትትል በበጀት ዓመቱ የተከናወኑ የሥራ ክንውኖችን እንደሚከተለው እናቀርባለን። የብፁዕ አባታችን አቡነ ቶማስ ሐዋርያዊ ጉዞን በተመለከተ ብፁዕነታቸው በስድስት ወረዳዎች በዘመናዊ ሕንፃ የተሰሩ 8 አብያተ ክርስቲያናት በበጀት ዓመቱ ባርከውና መርቀው ለአገልግሎት እንዲበቁ አድርገዋል። በዘመናዊ ሕንፃ ለሚሰሩ ማለትም በፋግታ ለኮማ ወረዳ የፋግታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን፣ በጃዊ ወረዳ የፈንድቃ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን፣ በጓጉሳ ሽኩዳድ ወረዳ የጥንታዊቱ አሽፋ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን፣ በጃዊ ወረዳ የፈንድቃ ደብረ ኃይል ገብርኤል ቤተ ክርስቲያን ከቦታው ተገኝተው የመሰረት ድንጋይ አስቀምጠዋል። ለማኅበረ ካህናቱና ምዕመናኑ ትምህርተ ወንጌል ሰጥተዋል። በስምንቱ ወረዳ ቤተ ክህነት ጽሕፈት ቤት ስር በሚገኙ 32 አብያተ ክርስቲያናት እየተዘዋወሩ ትምህርተ ወንጌልና አባታዊ የስራ መመሪያ አስተላልፈዋል። ከ31 በላይ ተደራቢና የግንባታ ስራቸው ለተጠናቀቁ 27 አብያተ ክርስቲያናት ጽላት ባርከው እንዲከናወንላቸው አድርገዋል። እንዲሁም ለ21 አዳዲስ አብያተ ክርስቲያናት መስሪያ ቦታዎች የመሰረት ቡራኬ እንዲፈጽምላቸው አድርገዋል። ብፁዕነታቸው ከሀገረ ስብከቱ ርዕሰ ከተማ ጀምሮ በሁሉም ወረዳዎች በሚገኙ ገዳማት፣ አድባራትና የገጠር አብያተ ክርስቲያናት ባደረጉት ሐዋርያዊ ጉዞ ለሊቃውንተ ቤተ ክርስቲያን፣ ለሰንበት ትምህርት ቤት ወጣቶችና ለምዕመናን ትምህርተ ወንጌል በመስጠት አባታዊ የሥራ መመሪያና ቃለ ምዕዳን አስተላልፈዋል። በበጀት ዓመቱ ለ685 ደቀ መዛሙርት ዲቁና፣ ለ462 ዲያቆናት ቅስና፣ በድምሩ ለ1147 ዲያቆናትና ደቀ መዛሙርት ስልጣነ ክህነት ሰጥተዋል። የቅዱስ ሲኖዶስ ምልዓተ ጉባኤ ግንቦት 7/2015 ዓ.ም ባደረገው ስብሰባ የአዊና የመተከል ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስን ቋሚ ሲኖዶስ የካቲት 29/2015 ዓ.ም ጉዳዩ ተጣርቶ በርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ታይቶ ውሳኔ እስከሚሰጥበት ድረስ ወደ ሀገረ ስብከቱ ሳይሄዱ መንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ እንዲቆዩ ማለት ያሳለፈው ውሳኔ ተነስቶ ከግንቦት 7 ቀን 2015 ዓ.ም ጀምሮ ወደ ሀገረ ስብከታቸው ተመልሰው መደበኛ ስራቸው እንዲሰሩ ሲል ውሳኔ ማሳለፉን ተከትሎ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች በርካታ የክብር እንግዶች ታጅበው ግንቦት 24 2015 ዓ.ም ወደ ሀገረ ስብከታቸው ሲገቡ የየወረዳ ቤተ ክህነት ሰራተኞች፣ የአድባራትና ገዳማት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣቶችና በርካታ ህዝበ ክርስቲያን ወጥቶ ደማቅ አቀባበል ተደርጎላቸዋል። በዚህም በመንፈስ ቅዱስ የሚመራውን ቅዱስ ሲኖዶስና ብፁዕ ቅዱስ አባታችንን ይህ ታሪካዊ ጉባኤ እንዲያመሰግንልኝ በታላቅ ትህትና ዝቅ ብዬ ጠይቃለሁ። መልካም አስተዳደርን በተመለከተ በበጀት ዓመቱ እድገት ዝውውርና ቅጥርን በሚመለከት በቃለ ዓዋዲ ሕግና መመሪያ መሰረት የአገልግሎት ዘመንን፣ ስነ ምግባርን፣ የስራ አፈጻጸምንና ሙያን መሰረት ባደረገ መልኩ ተከናውኗል። ለየወረዳ ቤተ ክህነቱ ሰራተኞች፣ ለገዳማትና አድባራት፣ ለአጥቢያ ቤተ ክርስቲያናት አስተዳዳሪዎችና ለካህናት ስምሪት ስልጠና ተሰጥቷል። በበጀት ዓመቱ በሀገረ ስብከታችን በበጀት ዓመቱ በቁጥር በሀገረ ስብከታችን የነበረውን ሁከትና ብጥብጥ ለማስወገድ የሰላም ኮሚቴ በማቋቋም ችግሮቹ በአጭሩ እንዲፈቱ እየተፈቱ ይገኛሉ። ቤተ ክርስቲያኒቱ ላይ እኩይ አጀንዳ ባላቸው ግለሰቦች የተዛባ ወሬ በመመረዝ ከአራት ዓመታት በላይ ከቤተ ክርስቲያኒቱ መዋቅራዊ አሰራር ራሳቸውን ገንጥለው ፐርሰንት በህገወጥ ካርኒ እየሰበሰቡ ያሉ የጓንጓ ወረዳ ቤተ ክህነትና በእንጅባራ ከተማ የሚገኙ ሁለት አብያተ ክርስቲያናት መኖራቸውን በመግለጥ መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት እገዛ እንዲያደርግልን በደብዳቤ ስንጠይቅ መቆየታችን ይታወቃል። ይሁን እንጂ ጠቅላይ ቤተ ክህነቱን አንጋጦ ከማየት ይልቅ ችግሩን ለመፍታት ስልታዊ እቅዶችን ነድፎ መንቀሳቀስ አማራጭ የሌለው መፍትሄ መሆኑን ከብፁዕነታቸው ከብፁዕ አቡነ ቶማስ የሀገረ ስብከት ሊቀ ጳጳስ ስልታዊ መመሪያ በመቀበል በተደረገ እንቅስቃሴ ለአምስት ዓመታት ያክል ተገንጥሎ የቆየው በጓንጓ ወረዳ የላይ ዚገምና ቢጫ አካባቢ ከ38 በላይ አብያተ ክርስቲያናት ለዚህ ህገወጥ ድርጅት የጋበዛቸውን ግለሰብ በማውገዝ በጽሁፍና በአካል ቀርበው እስካሁን ተገንጥለው በመቆየታቸው የሀገረ ስብከቱ ሊቀ ጳጳስና ሀገረ ስብከቱን ይቅርታ በመጠየቅ በቃለ ዓዋዲው ህግና መመሪያ እየተመሩ ይገኛሉ። ዓመታዊ ፐርሰንቱንም ከሌሎች ወረዳዎች በፊት ግንባር ቀደም ሆነው አጠናቀዋል። በዚገም ወረዳ በአገው አማራና በጉምዝ ማህበረሰቦች መካከል በተቀሰቀሰ ጦርነት ከቀያቸውና ከመኖሪያ ቤታቸው ተፈናቅለው የነበሩ ሁለቱም ህዝቦች እርቅ በማድረግ ወደ ቀያቸው ተመልሰው በአብሮነት እንዲቀጥሉ በመደረጉ በጦርነቱ ተዘግተው የነበሩ አብያተ ክርስቲያናት ማለትም የኩምፓራ ፓይኔ ቅዱስ ገብርኤልና የጽዮሊ ቅዱስ ሚካኤል አብያተ ክርስቲያናት ሰላም በመስፈኑ ምክንያት ተከፍተው ለሁለቱም ማህበረሰቦች አገልግሎት እየሰጡ ይገኛሉ። ያጋጠሙ ችግሮችን በተመለከተ በቀዳማዊ አቡነ ቶማስ የተመሰረተው በባሆንክ ደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን የላይ ቤት ያቋቋም ትምህርት ቤት ከታህሳስ 26 2015 ዓ.ም
ተማሪዎች ለጥናት እንደወጡ ያለምንም ምክንያት የፈጸሙት ወንጀል ሳይኖር ከሀገረ ስብከቱና ከሊቀ ጳጳሱ ጋር ጥላቻ ባላቸው አንዳንድ ግለሰቦች አማካኝነት ከገበያ ቁልፍ በኬሻ ተሸክሞ በማምጣት የተማሪዎችን መጠለያ ቀብር ቤት በመቆለፍ ተማሪዎች ከጥናት ተመልሰው ወደ መጠለያ ቤታቸው ሊገቡ ሲሞክሩ ለዚሁ ተግባር በተመደቡ የታጠቁ ግለሰቦች ክልከላ ሲፈጸምባቸው ወደ ሀገረ ስብከቱ ተሰብስበው በመምጣት ለጊዜው በሀገረ ስብከቱ መሰብሰቢያ አዳራሽ ለሶስት ቀናት ተጠለው ከቆዩ በኋላ ችግሩ ሊፈታ ባለመቻሉ ከ117 በላይ የአብነት ተማሪዎች ወደ የመጡበት አካባቢ እንዲመለሱ ተደርጓል። መምህሩንም ከደሞዝና ከስራ በማገድ ከነቤተሰቦቻቸው ጦማ ዳር እንዲሆኑ በመደረጉ በብፁዕ አቡነ ቶማስ የሀገረ ስብከቱ ሊቀ ጳጳስ በሚመራው የሀገረ ስብከቱ አስተዳደር ጉባኤ ውሳኔ ቤተሰቦቻቸው እንዳይበተኑ በማሰብ ችግሩ እስኪፈታ ድረስ ከሀገረ ስብከቱ ጽሕፈት ቤት ጊዜያዊ ድጎማ እየተደረገላቸው ይገኛል። ወደ ሀገረ ስብከታችን ተመድበው የሚላኩ ብፁዓን አባቶችን የተለያየ ስም በመስጠት የማሳደድ ልምድ ባላቸው ግለሰቦች የተቀናበረና እንዲሁም ከ4 ዓመታት በላይ ከቤተ ክርስቲያኒቱ መዋቅራዊ አሰራራቸውን ገንጥለው ፐርሰንት በህገወጥ ካርን እየሰበሰቡ ቤተ ክርስቲያን የግል ካዝን አድርገዋት የሚኖሩ አካላት ለምን ሊቀ ጳጳሱ በእኛ ላይ የቁጥጥር ስርዓት አደረጉ? ለምን ጉዳችንን ለጠቅላይ ቤተ ክህነት አሳወቁብን? በሚል አንዳንድ የመንግስት አካላትን ጭምር በማታለል ሊቀ ጳጳሱን መላው የዞኑ ህዝበ ክርስቲያን እንደማይፈልጋቸውና በእሳቸው ምክንያት ከፍተኛ የሰላም ችግር እየተፈጠረ መሆኑ ተገልጾ ከመንግስት በተጻፈ ደብዳቤ መነሻ ብፁዕ አቡነ ቶማስ የሀገረ ስብከታችን ሊቀ ጳጳስ ከግንቦት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ድረስ ወደ ሀገረ ስብከቱ ሳይሄዱ መንበረ ጰንጦልጦስ ጠቅላይ ቤተ ክህነት ግቢ እንዲቆዩ የሚል ደብዳቤ በቅዱስ ሲኖዶስ ጽሕፈት ቤት መጻፉን ተከትሎ ከላይ የተገለጹት ህገወጥ አካላት ይህን ክፍተት እንዳጋጣሚ በመጠቀም ሊቀ ጳጳሱ ተነስተዋል፣ ፐርሰንት መከፈል የለበትም፣ ሀገረ ስብከቱ መታሸግ አለበት በማለት በስራችን ላይ ጫና አድርሰውብናል። እንዲሁም እንደ ነፍሰ ጡር ቀን ሲጠበቅለት የነበረው የግንቦት ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ደርሶ ብፁዕ ሊቀ ጳጳሱ በምልዓተ ጉባኤ ውሳኔ ወደ ሀገረ ስብከቱ ተመልሰዋል ሲባል ከላይ የተገለጸው አመፀኛ ቡድን የቅዱስ ሲኖዶስን ውሳኔ በመቃወም ከላይ የአብነት ጉባኤ ቤቱን በዘጉ ግለሰቦች መሪነት ሀገረ ስብከቱን አሽገናል፣ ከዛሬ በኋላ ማንም ሰራተኛ መግባት አይችልም በማለት የጦር መሳሪያ የታጠቁ ግለሰቦችን በገንዘብ በመቅጠር የሀገረ ስብከቱን የጥበቃ ሰራተኛ ጥሰው በመግባት እኛ ተቋሙ እንድንጠብቅ ታዘናል፣ ወደ ሀገረ ስብከቱ ጽሕፈት መግባት አትችሉም በማለት የሀገረ ስብከታችን መደበኛ ስራ እንዳንሰራ ክልከላ መፈጸሙ ካጋጠሙ ችግሮች ጥቂቶቹ ሲሆኑ የተወሰዱ መፍትሄዎች ጉዳዩን ለሚመለከተው የህግ አካል በመውሰድ ሀገረ ስብከቱን ያሸጉ ግለሰቦችንና እንዲሁም የጦር መሳሪያ ይዘው ሀገረ ስብከቱ ላይ በመቆም የሀገረ ስብከቱን ሰራተኛ ወደ ቢሮ ገብቶ ስራው እንዳይሰራ ክልከላ የፈጸሙ ግለሰቦችን ሀገረ ስብከቱ በፈጸሙት ወንጀል እንዲጠየቁ በማድረግ የህግ በትር እንዲያርፍባቸው ተደርጓል። ሀገረ ስብከቱንም ከተዘጋ 2 ቀን ባለሞላ መልኩ ማስከፈት ተችሏል። በዚህ አጋጣሚ ህግ በማስከበር ያገዙንን የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ግዛቸው አጠናንና ምክትል ከንቲባ ባይነሳኝ አማረን እንዲሁም የፖሊስና የጸጥታ አካላትን ይህ ታላቅ መንፈሳዊ ጉባኤ እንዲያመሰግንልኝ በታላቅ ትህትና ዝቅ ብዬ እጠይቃለሁ። በመጨረሻ የ2015 ዓ.ም ገቢና ወጪን በተመለከተ የ2015 ዓ.ም ከየአጥቢያ ገቢ ብር 17,110,540 ሲሆን በልዩነት ብልጫ 494,640 መሆኑን ያሳያል። የ2014 ዓ.ም የሀገረ ስብከቱ ድርሻ ብር 3,431,180 ነበር። የ2015 ዓ.ም የሀገረ ስብከቱ ድርሻ 3,522,108 ሲሆን በልዩነት ብልጫ ብር 90,928 ነው። በ2014 ዓ.ም ለመንበረ ፓትርያርክ ገቢ የሆነ ብር 1,200,913 ነበር። በጠቅላላ በ2015 ዓ.ም ለጠቅላይ ቤተ ክህነት 35% የመንፈሳዊ ኮሌጆችን ጨምሮ የተላከ ብር 1,232,737 ከ80 ሳንቲም ካለፈው ዓመት በዚህ ዓመት ለመንበረ ፓትርያርክ ጭማሪውም እድገት ያሳየው 31824 ከ80 ሳንቲም። ይህ እድገትና ለውጥ የመጣው በብፁዕ አቡነ ቶማስ ጽኑ ተጋድሎ መሆኑን እየገለጽ የመንበረ ፓትርያርክ ድርሻ 35% 1,232,737 ከ80 ሳንቲም የገባበትን የባንክ ደረሰኝ ብፁዕ አቡነ ቶማስ የአዊና የመተከል ሀገረ ስብከት ሊቀ ጳጳስ ለብፁዕ ወቅዱስ አባታችን እንዲያስረክቡልኝ በታላቅ ትህትና ጠይቃለሁ። አመሰግናለሁ። Thank you.